ሐማሱ የአላስቃ ማዕበል ጥቃት በእስራኤል ላይ ያለፈው ቅዳሜ በአይሁዳውያን ካላንደር በዓል ነበር እስራኤላውያን ተሰብስበው ቤት የሚውሉበት ወይም በተለያየ መልኩ እየተዝናኑ የሚያሳልፉበት ትልቅ በዓል የዘንድሮ የበዓላቸው ጠዋት ግን ለእስራኤላውያን የተረገመ ቀን ነበር ገና ከእንቅልፋቸው ሳይነቁ የሐማስ ሰዎች ለ ሰባት ዓመት በኮንክሪትና በኤሌክትሪክ ሽቦ የታጠረን ድንበር በወታደር የተከበበን ወሰን በካሜራ እይታ ውስጥ የሆነውን የጋዛ ሰርጥን ጥሰው በመውጣት በአየር በባህርና በሞተር ሳይክል ወደ እስራኤል ማልደው ከነፉ እስራኤላውያን አልጋ ላይ እያሉ ከሰማይ ሮኬት እያዘነቡ በምድር ደግሞ ቤት ለቤት እየዞሩ ወታደር ሳይሉ ሲቪል ህፃን ሳይሉ ሽማግሌ ሴት ሳይሉ ወንድ ጥይትን አርከፈከፉባቸው በሙዚቃ ፌስቲቫል አንድ ላይ የተገኙትን ጭምር አንድ ላይ ፈጇቸው በአጠቃላይ እስካሁን አሁን ባለው መረጃ ከ 70 ቶ በላይ ገለው ከ2300 በላይ አቆሰሉ ከመቶ በላይ ወታደርና ሲቪል ይዘው ወደ ጋዛ በረሩ ከተገደሉት ውስጥ የእስራኤል መከላከያ የአባራቱን ወታደሮች ስም ዝርዝር አውጥቷል ለጊዜው የታወቁት ነው እንጂ የሞቱት ወታደሮች ቁጥር ከዚያ ይበልጣልም እየተባለ ነው ገራሚው ነገር ግን ይህ ሁሉ ሲሆን ተራው እስራኤል ብቻም ሳይሆን ያ ስመገናናው ነው የእስራኤል የስለላ ድርጅት ጭምር ጥልቅ እንቅልፍ ውስጥ መሆኑ ነው ያ በሐማሶችና በሂዝቦላ በኢራንና በኢራቅ ሰው አስርጎ መኪናቸው ላይ ጂቤስ በመለጠፍ ስንት የጦር አመራርና የኒኩለር ሳይንስ ጠቢባንን በቦምብ እንዳላጋየ በሰላዮች መሰረት በሚጠቀሙት ሞባይል ላይ ጊዜ እየጠበቀ የሚፈነዳ ቦምብ ለጥፎ ስንት የአማስ አመራርን እንዳልገደለ የኢራን የኒኩለር ቦምብ ሳይንቲስቶችን እንዳልገደለ ቅዳሜ ዕለት ሞሳድ ከንቅልፉ የነቃው ሃማሶች ጋዛ በሚያስወነጭፉት የሮኬት ድምፅና ጓዳ ውስጥ ገብተው በእስራኤላውያን ወታደሮችና ተራ ዜጎች ላይ በሚያርከፈክፉት የጥይት ድምፅ ነበር በአጭሩ ይህ ለሞሳድ ውርደት ነው የሆነው ሆኖ ያለፈው ቅዳሜ በእስራኤላውያን ዘንድ የሚታወሰው በባዕልነቱ ብቻ አልነበረም በዚህ ቀን እስራኤላውያን ሌላ መጥፎ ትዝታ ነበራቸው ልክ እንዳሁኑ በበዓላቸው ቀን እስራኤላውያን ሌላ ውርደትን ተከናንበውም ያውቃሉ በ1967 ዓ የስድስቱ ቀን የእስራኤል አረብ ጦርነት አንገት የደፉት እና ሶርያውያን ለስድስት ዓመት አድፍጠው ከቆዩ በኋላ ያልተጠበቀ ጥቃትን በእስራኤል ላይ ከፈጸሙ ያለፈው ቅዳሜ ድፍን ሀምሳ ዓመቱ ነው ይኸው ከአምሳ ዓመት በኋላ ሌላ ተመሳሳይና አስደንጋጭ ነገርም ሆነ በሆነው ነገር እስራኤላውያን ብቻም ሳይሆኑ አለመጁን አፉ ላይ ከድኖ ግማሹ በአድናቆትና በግርምት ሌላው ደግሞ በድንጋጤና ድንዛዜ ነገሮችን እየተከታተለ ይገኛል ግማሹ ደግሞ እስራኤል ምን ሆነች ይላል ሞሳድ ምነካው ነካው ሲልም ይጠይቃል ሐማስ እንዴት ይህንን ታምር ፈጠረ ብሎም እየጠየቀ ነው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን አሁን እነዚህ ጥያቄዎችን የምናመነዥግበት ጊዜ የለንም ኦፕሬሽን ላይም አይደለንም ጦርነት ላይነን ያለነው ያውም የብሬት ሴፍ ዘመቻ ያሉት ጦርነት በነገራችሁ ላይ ሐማሶች ለዚህ ያልተጠበቀ ጥቃታቸው ስምም ሰጥተውታል የአላስቃ ማዕበል ወይም የአላስቃ ውሽንፍር ዘ አላስቃን እስቶርም ብለውታል ብዙ አመታትን ወደኋላ ስንመለከት አሁን እስራኤል የተባለች ሀገር ህጋዊ እውቅና አግኝታ የተመሰረተችበትና ህጋዊ እውቅና ሳይኖራቸው የያዘቻቸው የምስራቅ ኢየሩሳሌም የጋዛ ሰርጥና የዌስት ባንክ አካባቢ ከሮማውያን ግዛት ጊዜ ጀምሮ የፓላስታይን ምድር እየተባለ ይጠራል በዚህ ምክንያት ፍልስጤሞች ከጥንት ጠዋት ጀምሮ መሬታችን ነው ይላሉ ይህን መሬታችንን ነው እስራኤል በጉልበት ወራ የያዘችብን ብለው ይቆዝማሉ በሌላ መልኩ ይህ አካባቢ የመጻፍ ቅዱስ ላይ የአይሁዳን ወይም የእስራኤል መንግስት መሬት ተብሎም ይታወቃል ስለዚህ እስራኤሎችን መሬቱ የጥንት የጠዋት መሬታችን ነው ይላሉ በዚህ ምክንያት ከዓለም ላይ ተሰብስበው በመምጣት አካባቢውን ከእንግሊዝ ነፃ ሲወጣ በህልማቸው የነበረችዋን ሀገረ እስራኤል በ1948 መሬት ላይ እውን አደረጓት የእስራኤል ሀገርነትም በተባበሩ መንግስታት እውቅናን አገኘ አብዛኛዎቹ የአረብ ሀገራት ግን ለእስራኤል ሀገርነት እውቅናን አልሰጡም ነበር የሚገርመው ነገር የእስራኤል ሀገርነት ዛሬ ላይ በሐማስና ሄዝቦላ አይነት ድርጅቶችና በእንደ ኢራን አይነቱ ሀገራት እውቅና ነውም። አብዛኛዎቹ የዓለም ሀገራት አረቦችን ጨምሮና የፍልስጤም ነፃ ድርጅት ጭምር እውቅናን አግኝቷል የፍልስጤሞች መኖሪያ የሆነው መሬት ግን በተባበሩ መንግስታት ጭምር እንደ ሙሉ አገርነት እውቅናን አላገኘም የታዛቢነት ደረጃ ላይ ራሱ የደረሰው በ2012 ዓ ም ነው ይህ እንኳን ይበዛበታል ብለው ከ193 የተባበሩ መንግስት አባል ሀገራት 139ኙ ብቻ ናቸው ውሳኔውን ተቀብለው እውቅና የሰጡት ለማንኛውም ፍልስጤማውያን የሚባሉ ህዝቦች ቢኖሩም ፍልስጤም የሚባል እውቅና ያላት ሀገር ግን የለችም ለማለት ነው እስራኤል በ1948 ስትመሰረት አሁን እያወዛገቡ ያሉ ጋዛ ሰርጥ ዌስት ባንክ ምስራቅ ኢየሩሳሌም የጎላን እና ሌሎች አካባቢዎች በግዛቷ ስርም አልነበሩም ነገር ግን በ1967 የስድስት ቀን የእስራኤል አረብ ጦርነትን በማካሄድ ጋዛ ሰርጥና የሲና ፔንሱላን ከግብፅ የጎላን ተራራን ከሶሪያ እንዲሁም ምስራቅ ኢየሩሳሌምና ዌስት ባንክን ደግሞ ከጆርዳን ነጥቃ ተቆጣጠረች ግብፆችና ሶሪያውያን በ1973 ባለፈው ቅዳሜ ሐማስ ከወሰደው አስደንጋጭ ጥቃት ጋር ተመሳሳይ የሆነ ጥቃት በተመሳሳይ ቀን ፈጽመውባታል የተወሰነ መሬታቸውንም አስመልሰዋል ሌሎቹ እስራኤል በወራ የያዘቻቸው ቦታዎች ግን ዛሬን በእጇላ ያሉ ጋዛ ሰርጥ ሐማስና እስራኤል ጋዛ 41 ኪሎ ሜትር ርዝመትና 10 ኪሎ ሜትር ስፋት ያለው በእስራኤል ግብፅና ሜዲትራኒያን ባህር የተከበበ ሸለቆ ነው ከላይ ለመግለጽ እንደተሞከረው የጋዛ ሰርጥን እስራኤል ከግብፅ በ1967 ነጥቃ በመያዝ እስከ 205 ድረስ በቁጥጥሩ 10 ቆይታለች በ 205 ዓ ም ደግሞ ለፒኤልኦ አስረክባለች በ207 ደግሞ ሐማስ ከትንሽ ውጊያ በኋላ ከፋታ ተቀብሎ እያስተዳደረ ይገኛል ሐማስ የተመሰረተው በ1987 ዓ ም ከሙስሊም ወንድማማች ላይ ተቆርሶ ነው የሙስሊም ወንድማማች የተመሰረተው ደግሞ ከመቶ ዓመታት በፊት ግብፅ ውስጥ ነው በአረብኛ ሐማስ ማለት እምብኛ አልገዛም ባይነት ነው ሐማስ ከተመሰረተ ጀምሮ ከእስራኤል ጋር እየተጋጨ ነው ከላይ እንደተገለጸው ሐማስ ጋዛን ከፋታህ ላይ በ ሰባት ነጥቆ ማስተዳደር ከጀመረ ወዲህ ግብፅና እስራኤል ከሰማይም ከባህርም ከየብስም 2.3 ሚሊዮን ህዝብ የሚኖርበትን ጋዛን አጥረው ዘግተውበታል ወደ ውጭ የሚወጣውና ወደ ውስጥ የሚገባው ተፈትሾና በእነሱ ፍቃድ ብቻ ነው ይህ በአለም እጅግ በተጠጋጋ ሁኔታ ውስጥ የሚኖረው የጋዛ ህዝብ 8 የሚሆነው የዕለት ቁርሱን የሚያገኘው በእርዳታ ነው ለጋዛ መብራትና ሌሎች አገልግሎቶችን የሚያቀርቡት ከእስራኤል ነው ሰሞኑን ጦርነቱን ተከትሎ አገልግሎት ቶቹ ተቋርጠው ጋዛ ጨለማ ለብሳለች አላስቃ አይሁድና እስልምና ሐማስ የአሁኑን ዘመቻ የአላስቃ ማዕበል በማለት ሰይሞታል አላስቃ በምስራቅ ኢየሩሳሌም ውስጥ የሚገኝ የተቀደሰ ጠባብ ጊቢ ነው በአይሁዶችም ሆነ በስልምና የተቀደሰና ልዩ ቦታ ያለው ስፍራ ነው ምስራቅ ኢየሩሳሌም እስራኤል በጉልበት የያዘችው ስፍራ ነው እስራኤል ምስራቅ ኢየሩሳሌምን በጉልበት ብትይዝም ዛሬ ላይ ምስራቅና ምዕራብ ኢየሩሳሌም የማይከፋፈሉ ዋና ከተማዬ ናት ብላለች በአለም ማህበረሰብ ግን እውቅናው እምብዛም ነው እስራኤል ምስራቅ ኢየሩሳሌምን በጉልበት ብትይዝም ዛሬ ላይ ምስራቅና ምዕራብ ኢየሩሳሌም የማይከፋፈሉ ዋና ከተማዬ ናት ብላለች በዓለም ማህበረሰብ ግን እውቅናው እምብዛም ነው በእርግጥም በቅርቡ ትራምፕ ለዚህ የእስራኤል የማትከፋፈል ኢየሩሳሌም እውቅና መስጠታቸው ይታወሳል በሌላ መልኩ አላስቃ መስጊድ ያለባት ምስራቅ ኢየሩሳሌምን ፍልስጤሞች የወደፊቱ ሀገራችን ዋና ከተማ ናት ብለውም ያምናሉ ይህ በዓለም ማህበረሰብ ዘንድም በውቅናው የተሻለ ነው አለም ከሞላ ጎደል እስራኤልና ፍልስጤም ሁለት ሀገር ሆነው ጎን ለጎን የሚኖሩባት ኩነትን በአብዛኛው ይደግፋሉ ለዚህ ድጋፍ የማይሰጡት በአንድ በኩል እስራኤል ከምድረ ገጽ መጥፋት አለባት የሚሉ እንደነ ኢራን ሂዝቦላ ሃማስ ሀማስ አይነቶቹ ሲሆኑ በሌላ በኩል ኢየሩሳሌም የማትከፋፈል የእስራኤል ዋና ከተማናት የምትለዋ እስራኤልና ጥቂት ወዳጆቿ ናቸው የሁለቱ ቤተ እምነቶች ቅዱስ ቦታ የሆነው አላስቃ ከመቶ ዓመታት በፊት በተደረገ ውል የሙስሊሞች መስጅድ ብቻ እንዲሆን ከስምምነት ላይ ተደርሶም ነበር በስምምነቱ መሰረት ሙስሊም ያልሆኑ ወገኖች የአላስቃን የተወሰኑ አካባቢዎች ለተወሰነ ሰዓት ብቻ እንዲጎበኙ ይፈቀድላቸዋል ነገር ግን የአይሁድ ቀኝ ክራሪዎችና አክራሪ የእስራኤል መንግስታት ይህንን ስምምነት ሲጥሱና ሙስሊሞቹን ሲያስቆጡ ይስተዋላል ለዚህ ነው እንግዲህ ሐማስ የሰሞኑን ዘመቻ የአላስቃ ማዕበል ብሎ የሰየመው በጦርነቱ የዓለም ሀገራት ምን እያደረጉ ነው አሜሪካ ያለምንም ማቅማማት ከእስራኤል ጎን መሆኗን በመግለጽ የጦር መርከቦቿንና የጦር አውሮፕላኖቿን ወደ ስፍራው አስጠግታለች ኢራን የሐማስን ያልተጠበቀ ጥቃት የተቀደሰና እስራኤል እስክትጠፋ ድረስ መቀጠል ያለበት ዘመቻ ነው በማለት ደስታዋን ገልጻለች ሂዝቦላ ጉዳት ባያደርስም ሮኬት መተኮሱን ጀምሯል አውሮፓውያን የራሳቸውን ደህንነት አጠናክረዋል የአረብ ሀገራትን ጨምሮ ሌሎች ሀገራት ሁለቱም ወገኖች ነገሮችን አታጋግሉ እያሉ ነው አውሮፓውያን የራሳቸውን ደህንነት አጠናክረዋል የአረብ ሀገራትን ጨምሮ ሌሎች ሀገራት ሁለቱም ወገኖች ነገሮችን አታጋግሉ እያሉ ነው እስራኤል በአየርና በምድር እየወሰደች ባለችው ጥቃት ከ400 በላይ ፍልስጤማውያንን ገላ ከ200 በላይ አቁስላለች ሐማስ ከፍሎ የማይጨርሰውን ዕዳ ተሸክሟል ብላም እየዛተች ነው ሐማስ ደግሞ የያስኳቸውን የእስራኤል ወታደሮች ብዙ ፍልስጤማውያን እስረኞችን ነጻ ለማውጣት የሚበቁ ናቸው እያለ ነው ቀጣዩ ጊዜ ጊዜ ይፈቷል ብለን ተስፋ እናደርጋለን ሰላም ለሰው ልጆች በሙሉ ምኞታችን ነው ዘገባውን ያጠናቀርንላችሁ ከቢቢሲ ከሲኤንኤን እና ከአልጀዚራ ነው